እንደምንላችኋል ከሀረሪ ቴሌቪዥን የዕለቱን ዜናዎች ይዘን ቀርበናል ከዜናዎቹ ጋር ምስጋናው ኃይሉ ነኝ በቅድሚያም ክልላዊ ዜናዎች በእውቀት የተገነባ ማህበረሰብን ለመፍጠር የሥነ ጽሁፍ ባለሙያዎች እያበረከቱ ያለው አስተዋጽኦ ከፍተኛ መሆኑን የሐረሪ ክልል ባህልና ቅርስ ቱሪዝም ቢሮ ኃላፊ አቶ ዲኒ ረመዳን ገለጹ የክልሉ ባህልና ቅርስ ቱሪዝም ቢሮ የክልሉ ታሪክ ባህልና እሴቶችን የሚያሳዩ ባህሪና በአማርኛ ቋንቋዎች ያሳተማቸውን ስምንት መጽሐፎችን አስመርቋል አያንቷ አመድ ተጨማሪ ዝርዝራላት በመጽሐፍት ምረቃ ስነስርዓት በክብር እንግዳነት የተገኙት በሐረሪ ክልል ሀረሪ ጉባኤ ዋና አፈ ጉባኤ አቶ ሙሄዲን አህመድ መጽሐፍት የህዝቦችን ታሪክ ባህል ወግና አቶ ፊቶች ከትውልድ ትውልድ ከማስተላለፍ አኳያ ከፍተኛ ድርሻ እንዳላቸው ገልጸዋል በህዝቦች መካከል ያለው ግንኙነት እንዲጠናከርና አብሮነታቸው እንዲጠነክርም መጽሐፍ ትልቅ ሚና ይጫወታል ያሉት አቶ ሙሄዲን አህመድ የወጣቱን ትውልድ የማንበብ ልማድ ከማሳደግ አኳያ መሰል ስራዎች ትልቅ ድርሻ እንዳላቸውም ገልጸዋል ሐራሪ ክልል ባህል ቅርስና ቱሪዝም ቢሮ ኃላፊ አቶ ዲኒ ረመዳን በመጽሐፍ ምርቃ ስነ ላይ ባደረጉት የመክፈቻ ንግግር እንደገለጹት የሀረሪን ባህል ታሪክና ቱፊቶች ለመጪ ትውልድ ከማስተላለፍ አንጻር የተመረቁት መጽሐፍቶች ጉልህ ሚና እንደሚያበረክቱም ገልጸዋል ትውልድም መጽሐፍቶችን የማንበብ ልምዱን ማዳበር እንደሚገባውና የሀገሩን ታሪክ ጠብቆ ከማቆየት አንጻርና ለሌላውም ማህበረሰብ ከማስተላለፍ አኳያ ያለውን ተሳትፎ አጠናክሮ ሊቀጥል እንደሚገባ በመግለጽ በእውቀት ላይ የተመሰረተ ማህበረሰብን ለመገንባት መጽሐፍ ትልቅ ቦታ እንዳላቸውም ገልጸዋል ጸሐፊና ደራሲያን የሀገራቸውን ታሪክና ባህል ከማስተዋወቅ አንጻር እያደረጉት ያለው አስተዋጽኦ ሊበረታታ ና ሊደገፍ ይገባል ያሉት የቢሮ ሀላፊው የተጻፉትን መጽሐፎች በተለያዩ ሚዲያዎች የማስተዋወቅ ስራው በይበልጥ ተደራሽ ሊሆን እንደሚገባ አመላክተዋል የክልሉ ባህል ቅርስና ቱሪዝም ቢሮ ምክትል ቢሮ ሀላፊ አቶ አዩብ አብዱላሂ በበኩላቸው ጸሐፊና ደራሲያን ለሀገራቸው እያበረከቱት ያለው አስተዋጽኦ ሊበረታ ታ የሚገባው መሆኑን በመግለጽ የተመረቁት መጽሐፍቶችም የሀገር እሴት በመገንባትና የህዝቦችን ትስስር ከማጠናከር አንጻር ትልቅ ድርሻ አላቸው ብለዋል ትውልዱ የሀገሩን ታሪክና እሴት ለማሳደግ የበኩሉን ድርሻ ሊወጣ እንደሚገባም ገልጸዋል የክልሉ ባህል ቅርስና ቱሪዝም ቢሮ የቋንቋ ዳይሬክቶሬት ዳይሬክተር የሆኑት አቶ አሚር አሊ አቂል እንደተናገሩት በዛሬ ሁለት በሀረሪ በኦሮምኛ ና በአማርኛ ለምርቃት የበቁት መጽሀፍቶች የሀረሪን ታሪክ ባህልና ቅርሶች ከማስተዋወቅ አንጻር ትልቅ ቦታ እንዳላቸው በመግለጽ ታሪክን መጽሐፍ ብቻ ሳይሆን አንብቦ በመረዳት የራስ ብሎም የሀገር ማንነት አጥብቆ ማወቅ እንደሚገባ ገልጸዋል በተለይም የራስንና የሀገርን ማንነት ለሌላው አለም በተለያዩ መንገድ የማስተዋቅ ስራ ተጠናክሮ መቀጠል አለበት ያሉት የክልሉ ጠቅላይ ፍርድ ቤት የህግ ማሻሻያ ክፍል ዳይሬክተር አቶ ፈይሰል አብዲ ሁሴን የኢትዮጵያ ታሪክ የሁሉም ብሄር ብሔረሰቦች ህዝቦች ታሪክ መሆኑን በመግለጽ ትውልድ የማንነቱ መገለጫ የሆነውን ባህሉን ቋንቋውንና ሲሆንና ታሪኩን በማወቅና በመረዳት ለሌላው ትውልድ ማስተላለፍ አለበት ብለዋል ማህበረሰቡ ስለ መጽሐፍ ያለውን አመለካከት ከማሳደግ ረገድ ና መጽሐፍቶችን የማንበብ ልምድን ከማዳበር አንጻር ትልቅ ድርሻ እንዳላቸው የገለጹት የሐረሪ ብዙሀን መገናኛ ኤጀንሲ ጋዜጠኛ ና በዕለቱ የተመረቀ መጽሐፍ ደራሲ አቶ ዘላለም አዲሱ ናቸው ጋዜጠኛ ኤልያስ ተስፋዬ በበኩላቸው ከዚህ በፊት በክልሉ ማህበረሰብ ዘንድ ይነሱ የነበሩ ቋንቋን የማሳደግ ባህልን የማወቅና ታሪክን የ ማጎልበት ጥያቄዎች ለመመለስ አሁን እየታዩ ያሉ ጅምር ስራዎች ለህብረተሰቡ ተደራሽ ከማድረግ አኳያ በተጠናከረ መልኩ ሊቀጥል እንደሚገባ በመግለጽ ወጣቱ ትውልድም የንባብ ባህሉን በማዳበር እውቀቱን ሊያሳድግ ይገባል ብለዋል በመጽሐፍት ምርቃ ስነ ላይ የሀረሪ ጉባኤ ዋና አፈ ጉባኤ አቶ ሙሂዲን አህመድን ጨምሮ የክልሉ የመንግስትና የፓርቲ ከፍተኛ ሀላፊዎችና የሚመለከታቸው ዋለድርሻ አካላት ተገኝተዋል የኮቪድ-19 ወረርሽኝ ተከትሎ በትራንስፖርት ዘርፍ የጣለው አስቸኳይ ጊዜ አዋጅ ተጠናቁ አሽከርካሪዎች በመደበኛ ታሪፍ እንዲጭኑ ቢፈቀድም ክፍያው ግን ወደ መደበኛ ታሪፍ እንዳልተመለሰ ተገለጸም ችግሩን በተመለከተ መረጃ ያለው የሀሪ ክልል መንገድ ትራንስፖርት ቢሮውም ለጉዳዩ መፍትሄ ለመስጠት እየሰራው ነው ብለዋል ዘገባው የሄኖክ ዘንበ ነው አያንተ አምድ ተጨማሪ አላት እስካሁን አንዳች ተጨባጭ መፍትሄ ያልተገኘለት የኮቪድ-19 ወረርሽኝ ወደ ሀገራችን በገባ ማግስት ወረርሽኙን ለመከላከል ሲባል የተለያዩ የአስቸኳይ ጊዜዎች ታውጀው ነበር አዋጁ ከተጣለባቸው የስራ ዘርፎች ውስጥም ለወረርሽኙ ግንባር ቀደም ተጋላጭ የሆነው የትራንስፖርት ዘርፍ አንዱ ነው በዚህ መሰረትም ተሽከርካሪዎች ለወትሮ እንዲጭኑ በወጣላቸው ታሪፍ ወይም የህዝብ ቁጥር በግማሽ ቅነሳ እንዲጭኑ ተወስኖ ነበር ይህም ተሳፋሪዎች በተሽከርካሪ ውስጥ የአፍና ፍንጫ መሸፈኛ ጭንብል አድርገውና ርቀታቸውን ጠብቀው በመቀመጥ ከወረሽኙ ራሳቸውን እንዲከላከሉ ያስችላል ተብሎ ነበር ታዲያ አሁን ላይ የዋጁ ቀነ ገደብ በማለቁ ተሽከርካሪዎች መያዝ በሚችሉት የሰው መጠን ማለትም በመደበኛ ታሪፍ መሰረት እንዲጭኑ ተፈቅዷል ነገር ግን አንዳንድ አሽከርካሪዎች አሁንም በዋጁ መሰረት አንድ ሰው ጥፍ እንዲከፍል የተወሰነውን ታሪፍ እያስከፈሉ እንደሚገኙ ብዙዎች ይናገራሉ ኤጀንሲያችንም በቅኝቱ ይህንኑ አረጋግጧል እንዲህ እያደረጉ ህዝብ እየበዘበዙ ያሉ አሽከርካሪዎች እንዳሉ መረጃው አለኝ የሚለው የሀረሪ ክልል መንገድ ልማትና ትራንስፖርት ቢሮ ችግሩን ለመፍታትም ዝግጅቴን ጨርሼ ወደ ስራ እየገባው ነው ብሏል ከኤጀንሲያችን ጋር ቆይታ የነበራቸው የቢሮ ምክትል ኃላፊ አቶ አብዲ መሐመድ ሊማ እንደገለጹት በመናሃሪ አካባቢ ማስታወቂያዎች በመለጠፍ አሽከርካሪዎችና ተሳፋሪዎች እንዲመለከቱት ከማድረግ ባለፈ ከትራፊክ ፖሊሶችና ከቢሮ ሰራተኞች ጋር በመሆን ትላልቅና መለስተኛ የህዝብ ማመላለሻ ማፈሻ ተሽከርካሪዎች ላይ ቁጥጥር መደረግ ተጀምሯል ብለዋል የከተማው ታክሲዎችን በተመለከተ ሙሉና ጎደሎ ቁጥር ተብሎ በፈረቃ የነበረው ቀርቶ ወደ መደበኛ ስራ እንዲገቡ ለማድረግም እየተሰራ ይገኛል ብለዋል በዚህ ወቅት ግን አሽከርካሪዎችም ሆኑ ተሳፋሪዎች የአፍና ፍንጫ ሸፈኛ ጭንብል እንዲያደርጉም ቁጥጥር እንደሚደረግ አቶ አብዲ መሐመድ ሊማ ያከለው ገልጸዋል ይህንን ችግር ለመቅረፍ በክልል ደረጃ ብቻ የሚቻል ባለመሆኑ ከአጎራባች ክልሎች ጋር በተለይም ደግሞ ከድሬዶ አስተዳደር ና ከምስራቅ አረርጌ ዞን ጋር በመሆን በቅንጅት በመስራት ላይ እንደሚገኙ ምክትል የቢሮ ኃላፊው ተናግረዋል ህብረተሰቡ ከግንዛቤ ጥረትም የተነሳ አሁንም በዋጅ የተጣለውን ታሪፍ እየከፈለ በጥቂት ስግብግብ ግለሰቦች እየተብዘበዘ ይገኛል ይህንን ችግር ለመቅረፍ መንግስት ከግንዛቤ የማስጨበጥ ስራ አንስቶ የተለያዩ የቁጥጥር ስራዎች በመስራት ላይ የሚገኝ ሲሆን ህዝቡን ከብዝበዛ ለመታደግ የሚደረገው ጥረት ግን ያለ ህዝብ ተሳትፎ ስለማይሰምር ተሳፋሪው ከተቆጣጣሪ አካላት ጋር በመሆን የራሱን መብት ሊያስከብር ይገባል ሲሉም አቶ አብዲ መሐመድ ሊማይ ተናግረዋል የትራፊክ አደጋን በመከላከል አሽከርካሪው ከፍተና ጥንቃቄን በማድረግ የዜጎችን ህይወትና ንብረት የመታደግ ትልቅ ኃላፊነት አለባቸው ተባለም የክልሉ መንገድ ልማትና ትራንስፖርት ቢሮ የመንገድ ደህንነት ክፍል ኃላፊ አቶ ሳልህ አቡበከር ከሀር ኤፍም 1 14 ጋር ባደረጉት ቆይታም የትራፊክ አደጋን ለመከላከል ቀጣይነት ያላቸው ዘመቻዎች ይካሄዳሉ ብለዋል ዘገባው የአሚር ስማን ነው ዳኛቸው ለምሴ በሐረሪ ክልል የመንገድ ልማትና ትራንስፖርት ቢሮ የመንገድ ደህንነት ክፍል ኃላፊ አቶ ሰላ አቡበከር እንደተናገሩት ከቋግሜ እስከ ጳግሜ በሚል የትራፊክ አደጋን ለመቀነስ ለአሽከርካሪዎች እንዲሁም ለእግረኞች የግንዛቤ ማስጨበጫ ስራ ሲካሄድ መቆየቱን ገልጸዋል ያለ ፍቃድ የሚያሽከረክሩ ቦሎ ና የቴክኒክ ሰርተፍኬት የሌላቸው ሞተር ሳይክል ያለ ሄልሜት ወይም ደግሞ የጭንቅላት መሸፈኛ ጭንብል የሚያሽከረክሩ ቀበቶ የማያደርጉ አሽከርካሪዎችን በመቆጣጠር ና የርምት እርምጃ በመውሰድ በዚህ ሳቢያ ሊከሰት የሚችሉ የትራፊክ አደጋዎችን ለመቀነስ እንቅስቃሴ እየተደረገ መሆኑንም አመልክተዋል አቶ ሰላሀክለውም የትራፊክ አደጋ በሰው ህይወትና በንብረት ላይ የሚያደርሰው አደጋ ከፍተኛ በመሆኑ ይህንን ለማስቀረት አሽከርካሪዎች ትልቅ ኃላፊነት ስላለባቸው ከፍተኛ ጥንቃቄ በማድረግ የተጠለባቸውን የሰው ህይወትና የንብረት አደራ ሊጠብቁ ይገባል ብለዋል አብዛኛው የትራፊክ አደጋም የሚከሰተው በአሽከርካሪዎች ያለተኝነት በከፍተኛ ፍጥነት መጓዝና ህግን አለማክበር የተነሳ እንደሆነ ገልጸዋል ይህንን ለማስቀረትም ከሚደረገው ቁጥጥር ባሻገር ጉልህ ሚና የሚጫወተው ሰፊ የሆነ የግንዛቤ ማስጨበጫ ትምህርት መስጠት በመሆኑ በሚዲያና መሰል አማራጮች በሰፊው ትምህርት ለመስጠት ከክልሉ ሚዲያ ጋር በቅርበት ለመስራት ዝግጅት ላይ መሆናቸውን ተናግረዋል የትራፊክ አደጋን ለመከላከልና ለመቆጣጠር በሚደረገው ጥረት ውስጥም የህብረተሰቡ ሚና ወሳኝ መሆኑን የጠቀሱት አቶ ሰላህ አሽከርካሪዎችም የትራፊክ አደጋን በመከላከል የሀገራቸውን ዜጎች ህይወትና ንብረት ከውድመት መታደግ ይጠበቅባቸዋል ሲሉ መልእክታቸውን አስተላልፈዋል ከሀሪ ክልል ቴሌቪዥን ሌለቱ የነበሩን ዜናዎች እንዲመስሉ ነበረ ዜናዎቹ ወደ እናንተ በማድረስ ምስጋናው ሀይዱ አብሬያቸሁ ቆይታ አድርግ ያለው ከቀሪዎቹ የሀሪ ቴሌቪዥን ፕሮግራሞች ጋር ሰናይ ጊዜ ተመኘው